በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማተብ ለምን በአንገታችን ላይ እናስራለን? መስቀሉን የሚቃወመው ማን ነው? በአንገትህ ሰረው ስትሄድ ይመራሃል፣ ስትተኛ ይጠብቅሃል። ምሳሌ ምዕራፍ 6 ቁጥር 21። ስንዱ መቤት የጸጋው ግምጃ ቤት የሚስጥር ስፍራ ሁሉ ሞልቶ የፈሰሰባት ኦርቶዶክስ ተዋህዶ ቤተክርስቲያን ብትሆንም በወጉ በወጉ የሚተነተንና የሚገልጣት መምህራን በማጣቷ ለዓለም የሚተርፈው አስተምህሮቷ ለልጆቿም ሳይሆን እየቀረ ልጆቿ በተለያየ መንገድ በተኩላዎች እየተወሰዱ ይገኛሉ። ክብር ለቀደሙት አባቶቻችን ይሁንና ሁሉን ለክርስቶስ ክብር የሆነ ስርዓትን አውርሰውናል። ማተብ ሃይማኖት ነው። ማተብ እምነት ነው። ማተብ የኢየሱስ ክርስቶስ ግልጽ ምስክርነት ነው። ማተብ በጥምቀት በኩል የአምላክ ልጆች መሆናችንን በመንፈስ ቅዱስ የታተምንበት የልጅነት ምልክታችን ነው። የመስቀል ማተብ በአንገታችን አስረን ኢየሱስ ክርስቶስን በአደባባይ ለዓለም የምንመሰክረው የደም ማተባችን ነው። የመስቀሉ ማተብ ለእኛ ምልክታችን ነው። ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው። መዝሙር ምዕራፍ 60 ቁጥር 14። በእግዚአብሔር የማዳን ሥራ ውስጥ ትልቁን ስፍራ የያዘው መስቀሉ ነው። ከመስቀሉ የተለየ ክርስትናም ኢየሱስም ሆነ ድህነት የለም። ገና በጠዋቱ በብሉዩ አገልግሎት የመስቀሉ ሥራ ተገልጦ ነበር። ለምሳሌ ያዕቆብ የዮሴፍን ልጆች በመስቀል አምሳያ ይባርካቸው ነበር። ሙሴም አማሌቃውያን በእስራኤል ላይ በበረቱ ጊዜ በመስቀል አምሳያ ሲጸልይ ድል ያደርጉ ነበር። ኦሪት ዘጸአት ምዕራፍ 17። እስራኤላውያን በበረሃ በመርዛማ እባብ በተነደፉና ባለቁ ሰዓት ሙሴ የነሐሱን እባብ በመስቀል አምሳያ በሰቀለ ጊዜ እስራኤላውያን ይፈወሱ ነበር። ኦሪት ዘጸአት ምዕራፍ 21። ይህና መሰል ጥቅሶችም የሚያሳዩት የመስቀሉን የብሉይ ኪዳኑን የማዳን ሥራ ነው። ሌላው የመስቀሉ ማተብ ምልክታችን ነው። ለእኛ በኢየሱስ ክርስቶስ የመስቀል ሥራ ለዳነው ሕዝቦች ከመስቀል ሌላ ምን ምልክት ሊኖረን ይችላል? በዚህችስ ምድር ላይ ምልክት መለያ የሌለው ምን ነገር አለ? አገር የራሱ የሆነ አርማ፣ ምልክትና ባንዲራ አለው። ማንኛውም ተቋማት የራሳቸው መለያ ምልክት አላቸው። ዩኒቨርሲቲዎች የራሳቸው መለያ ሎጎ አላቸው። የፖለቲካ ፓርቲዎች፣ የስለላ ተቋማት፣ ወታደራዊ ተቋማት የራሳቸው ምልክት አላቸው። ሰይጣን አምላኪዎች ሳይቀሩ የራሳቸው ምልክት ካላቸው እኛ ጥንተ ጠላታችን ሰይጣን የተገደለበትን ፍቅር የተገለጠበትንና የዳንበትን መስቀል አርማ መገለጫችን ብናደርገው የሚናደደው ሰይጣን ብቻ ነው። ከመስቀል ውስጥ የሚበልጥ አርማ፣ መለያ፣ ምልክትና ትምክት ከየት እናገኛለን? ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6፣ ገላትያ ምዕራፍ 6 ቁጥር 14። መስቀል ኃይላችን ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። የመስቀሉን ቃል ከልባችን ተርፎ በአንገታችን አስረን ስንዞር ለሚጠፉት ሞኝነት ይመስላቸዋል። ለእኛ ለዳነው ግን ዘለዓለማዊ ኃይላችን ነው። ከሙሴ እስከ ቀራኒዮ፣ ከንጉሥ ቆስጠንጢኖስ እስከ አድዋ የመስቀሉ ኃይል በግልጽ ታይቷል። መስቀል መመኪያችን ነው፣ አዳኛችንም ነው። ቅዱስ ጳውሎስ በገላትያ 6:14 ላይ ዓለም ለእኔ ከተሰቀለበት እኔም በዓለም ከተሰቀለበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ በማለት ለክርስቲያኖች ከመስቀል ሌላ መመኪያ ኃይልና ትምክት እንደሌለ በአራት ነጥብ ደምድሞታል። ሌላን ይኑረን ብንል ምን ይኖረናል? መስቀሉን የሚቃወመው ማን ነው? በጣም የሚያሳዝነውና የሚገርመው ሰዎች የባዕድ አምልኮ ምልክት፣ የሰይጣን አምልኮት ምልክትን ሲጠቀሙ አይቃወሙ፣ ነገር ግን የኢየሱስ ክርስቶስን መስቀል ሲያደርጉ ይቃወማሉ። መጽሐፍ ቅዱስ እንዲህ ይላል፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። አሁን እንኳን እያለቀስኩላለሁ። መጨረሻው ጥፋት ነው። ሆዳቸው አምላካቸው ነው፣ ሐሳባቸው ምድራዊ ነው። ፊልጶስ ምዕራፍ 3 ቁጥር 18።
ምድራውያኑ የመስቀል ጥላቶች እንደሆኑ በግልጽ ይናገራል። እኛ ግን የመስቀሉ ወዳጆች አገራችን በሰማይ ነው። በርግጥም መስቀሉን ሰይጣን በጣም ይጠላዋል። ምክንያቱም በመስቀል ተማርኳል። ምርኮም ተበዝብዞበታል። ከመንገድም አሰግዶታልና ኤፌሶን 2 ምዕራፍ 14 ስለዚህ ሰይጣን መስቀሉን ማየትም መስማትም አይፈልግም። በመጨረሻው ሰዓት ኢየሱስ ክርስቶስ በእኩለ ሌሊት በሙታንና በሕያዋን ላይ ሊፈርድ በግርማው ሲመጣ በሰማይ ላይ የሚታየው ምልክት የመስቀል ምልክት እንደሆነ ሊቁ ቅዱስ አፈወርቅ ነግሮናል። ያም ሆነ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ላይ የሚደረገው ተደጋጋሚ ምክንያታዊ ያልሆነ በደልና ግፍ እብሪት እንደሆነ ሊታወቅ ይገባል። በሰው ፊት የሚመሰክርልኝ በሰማይ አባቴ ፊት እመሰክርለታለሁ እንዳለ እኛም መስቀሉን በአንገታችን አስረን በግንባራችን ተነቅሰን በልብሶቻችን ጠልፈን በቤታችን ግድግዳ ሰቅለን ስንተኛ ስንነሳ ስራ ስንጀምርና ስንጨርስ ስንበላና ስንጠጣ በመስቀሉ እያማተብን ስንመሰክር የክርስቶስን ወንጌል እየመሰከርን ማራናታ ያለን እንጠብቀዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ተዋህዶ ሃይማኖቴ Yeah.